እርሻ ስራና ላም እንስሳት በማርባት ነው። አትክልት ጌሾ፣ ቡና፣ ማንጎ፣ ጫት በማልማት እነዚህን ጥምር ግብርኖች ነው የምስተዳደረው። ካንዳ እንስሳት ምርምርና ዓለም አቀፋዊ እንስሳት ምርምር እንስሳት መኖ ማልማት እንደሚቻል ስልጠና ስለሰጡን እኔም በዛ ላይ ተሰማርቼ ዘሩን ተቀብዬ በማልማት ላይ እገኛለሁ። እኔም ማልመቻውን ሌላ ገበሬዎች ደግሞ እንደኔ እንዲያለሙ ግፊት እያደረኩ ነው የምገኘው። ናሱን በማልማቴ በወተታብት ተጠቃሚ ሆኛለሁ። ለገበያ ጀምሬያለሁ። ወትሮም ግፊት ነበረኝ፣ ጉጉቱ ስለነበረኝ ታስመርጡ አይ እኔ ቦታ በቃ እንደም ጫቱን ነቅዬ ይዘር ከመጣልኝ ጫቱን ነቅዬው ይ ጫቱን ነቅዬ ነው ሳር የተከልኩኝ። በድሮ በዝምለን እርጎ በመብላት ወይም ደግሞ በመግፋት ነበር ምን ተጠቀምበትን ሰዓትን። አሁን በገበያ በማቅረብም ጭምር ተጠቃሚ ሆኛለሁ። መጀመሪያ ሲሰጡኝ ያው በኩንታል 10 ኩንታል ነው ዝርያ የተቀበልኩት። 10 በ25 ነው ተከዬ ነበር። አሁን በ2010 ተራስ የፈንጭቼ ደግሞ ዝርያ ደግሞ ያነውን 10 በ25 የሚሆን ደግሞ ተከዬ ደግሞ አሳፍቼ ነው የምገኝ። ዛሬ 750 ካሊ ነው አልምቼ የምገኝ በዚህ ላይ። ለዛም ደግሞ ተራስ እየፈነጨው ለሌሎች ደግሞ ወንድሞቹ ለሚቀርቡ ምክሬን ለሚቀበሉ ቢያንስ ለአራት ለአምስት ሰዎች ዝርያውን እየሰጠው ያስጀምራቸዋለሁ። ምንጫት ያው ከገበያ አንጣር መቼም ከምናገኘው ገበያ አንጣር ተነስተን ነው እንጂ በሚዲያም እንደምሰማው በምን ባይንም ከምናየው ለኛ ጥቅም ቢኖረው ለሌሎች ሰው ጎጅ ነው። ሁለተኛ ይሄ ልፋት አለው። በቃ ጫት ማለት ቁሞ ነው እንቅልፍ አያስተኛም። ይሄ ሳር ግን በቀላሉ ቢያንስ ጫት 3 እዚህ አጠጥቼ ሳራን እዚህ አጥቼ ማገኘው እንደም ጫት 3 እዚህ አጥቼ ነው ማገኘው እና ልፋትም ይቀንሳል። በዛ ላይ ደግሞ የሚጠቀሙት እንስሳት ናቸው። እንስሳቶች የሚገኘው ምርት ደግሞ እንግዲህ ለማንም የሚነገር አይደለም፣ በጣም ጥቅም አለው። ወተት ምርት ያሁን ወተት ልቀንበር ነበርኩ 7 አመት ሙሉ ሲወድቅ ሲነሳ ኖረ። አሁን ግን እንደገና የተመደበውን ትቼ ወተት ያላችሁ ግቡ ዝም ብላችሁ ከፍት ነው ነገሩ ስለው ሙላው ገባ። አሁን ዛሬ ወደ 300 ሊትር እየታለበ ነው። በጣም ተሞክሮ ዛሬ ብዙዎች ወደ 30 ሊትር እያቀረቡ ነው እነዚህ የሳውፋቸው ሰዎች። እና በጣም ጠቃሚ ነው። ከአንድ ማሳ ላይ አንዲት ላም መጠበቅ የሁለት የሶስቱን አመት በአንድ ጊዜ የሚሰጥ ሆኖ ይገኛል። እሱ አሁን ስናስተውለው እና በጣም ያማሰመህና ምድር ነው። የዛን ጊዜም ለሁለሽ ግቢ ነው ያው ምን አለው ብለህ ነው አንድ ሊትር ምን ሊትር ተኩል ነው አገኘን እንል። ዛሬ ግን ያው እስከ 10 ሊትር እስከ 8 እስከ 7 ሊትር እያለብን ያው ገበያም ጠፍቶ ባህር ዳር ድረስ ብዙ ደክመት እየደከምን ነው ያለን የነበር። አሁን ግን ገበያው ተከፍቶልና ደና እየተሻሻለ ነው እንጂ አሁንና ቅድሙማ ወተት ከማጀት ወድሮ ገሳ አልብሰን በረሃ ነበር ወተት እናገኛለን ብለን የምንለፋ። ዛሬ ወተት ማጀት ሆነ የሚፈለ እና በጣም ለውጥ አለው። 7 አባላቱ በስቷል ወደ 40 ምናምን ሆኗን፣ ግን ወተት አቅራቢዎች ወደ 27 ናቸው። 30 ሊትር 3 ላሞች 4 ላሞች እያደረጉ ያቀርባሉ። 3 ያህል ሰዎች አሉ። እነሱ በጣም አንደኛ አርገን ዘናቸዋል። 12 ሺህ ብር ነው በወር የሚያገኙ። ዘ ዲያግኖስቲክ ስተዲ ኢኒሻሊ ሪቪልድ ዛት ፊድ ሪሶርሰስ አር at a very scarce amount in the steady areas, so we intervened with highly productive and nutritious feed varieties. Eventually we introduced legumes to be intercropped, which has proved to increase both the quality and the quantity of the feed resources being fed to the livestock, which has also made impact on the livestock products. ፕሮጀክቶች እድሜ ልክ አርሶ አደሩ ጋር አይሰሩም። ዋናው የኛ ትልቁ ውጤታችን በአነስተኛ መስኖ ለምቶ ለእንስሳት ተጠቃሚ መሆን አይቻልም የሚለውን አመለካከት ተሰብሮ አሁን በአመለካከት ደረጃ ችግር የለብንም። ይህን አመለካከትም ደግሞ የብዙ ለማድረግ እኛ ባለፈው ዓመት መስክ ቀን አዘጋጅተን ከክልልም ከዞንም ከወረዳም ባለሙያዎች ባሉበት ሁኔታ ይህን ነገር አመለካከቱ መሰበሩን ያረጋገጥንበትና የእነሱን ፊድባክ የተቀበልንበት ሁኔታ አለ። ከዚህ በኋላ እኛ
የአርሶ አደሩም በመኖር ደረጃ ማስፋቱ እንዳለ ሆኖ ከዚ ከበተለይ ከወተት ምርት ጋር በተገናኘ አሁን አርሶ አደሩ በብዛት ለወተት ላሞች ነው የተጠቀመበት ያለ የሚመገበው መኖ በወተት ምርት ላይ ምን ያህል ጭማሪ አመጣ የሚለውን የማጥናት እቅዳለን አንደኛ እሱ ነው ሁለተኛ ደግሞ አርሶ አደሩ ይሄን መኖ በመጠቀሙ በቤተሰቡ ኑሮ ላይ ምን የተለየ ነገር አመጣ የሚል ማጥናት የምንፈልገው ነገር አለ ይሄ አካባቢ በአነስተኛ መስኖ ልማት አቅም ያለው በተለይ በጉድጓድ ውሃ በማልማት የታወቀ ነው ይሄን ጉድጓድ ውሃ ደግሞ አውጥቶ የሚጠቀመው በዋናነት ለጫት ነው እንግዲህ ጫት እንደሚታወቀው በአገራችን በተለይ ከዚህ ከስራ ማጣቱ ጋር ተገናኝቶ ወጣቱን ወደ አልባሌ ሁኔታ እየከተተ ያለ አደንዛዥ ዕፅ ነው መስኖ ተጠቅመ የእንስሳት መኖ ማልማት ጫትን በመወዳደር ደረጃ ምን ያህል ነው የሚለውን ጥናት እቅዳለን በጫት ላይ አርሶ አደሩ ከፍተኛ የሆነ ጸረ ተባይ ኬሚካል ይጠቀማል ይሄ ኬሚካል ደግሞ በአካባቢ ብክለት ላይ የሚያመጣው ነገር ቀላል አይደለም ስለዚህ ሁለቱን ሰብሎች ስናወዳደር አንደኛ በአርሶ አደሩ ገቢ ላይ ምን ተጽዕኖ አላቸው ሁለተኛ ደግሞ እንደዚሁ በአካባቢውና ማህበራዊ ተጽዕኖቸውስ ምንድነው የሚለውን ሁሉ ግንዛቤ ውስጥ በማስገባት የማወዳደር በተለይ በውሃ አጠቃቀም በ ባላቸው በአርሶ አደሩ በሚያባክነው ጊዜ በነዛ በተተነስተን የማጥናት እቅድ አለን።